613 call arrivals, 126 decimal 9, now good day. 6537, good evening, runway 24 right, descend to 4000. 798, turn to the right, heading 190. Turn left, heading 320. እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ቀን ደግሞ እግዚአብሔር ይባርክ። በልቤ ዛሬ ሲመላለስብኝ የነበረው ሐሳብ ኑሮን ቀለል አድርጎ ስለመኖር። እግዚአብሔር አምላክ የተመሰገነ ይሁን። እስቲ አሜን በሉ። አንድ እውነተኛ አማኝ በርግጥ እግዚአብሔርን በትክክል ያወቀ ሰው ለብዙ ነገሮች አይደነግጥም። ኢየሱስ የተባረከ ይሁን። ምንድነው አይደነግጥም? እንደውም ያስፈራራ ነገር ሲመጣ ብቻ ለማለት ብዬ አይደለም። በሚያገኘው ነገር ከመጠን በላይ አይደሰትም። በሚያጣው ነገር ከመጠን በላይ አይደነግጥም። ሁልጊዜ ነገሮቹን በእግዚአብሔር አይን ስለሚያይ መለኪያው የሰራውት ጌታ እግዚአብሔር ስለሆነ ቀለል አርጎት ያልፋል። ሃሌሉያ ኢየሱስ ይባረክ። በምድር ላይ ስንኖር እንድናከብደው የተጠራ ነው የእግዚአብሔርን የሆነውን ነገር ብቻ ነው። ሌላውን ነገር እግረ መንገድ ስለሆነ ቀለል አርገን እናልፋለን። እንዲህ የሚያደርጉ ሰዎች ከእግዚአብሔር ጋር ለመጓዝ አይቸግራቸውም። አያችሁ ስለ ዘላለም ህይወት የገባው ሰው ከሞት በኋላ ህይወት እንዳለ የሚያውቅ ሰው ምድር ላይ ሲበላሽበትም ሲሳካለትም ከመጠን በላይ አይደሰትም ማያዝንም። ለምን? ባሻገር ስላለው ህይወት ያውቃል። ከሞት ባለፈ ዘላለም ስለሚባለው ህይወት ይገነዘባል። ስለዚህ በህይወታችን ሁልጊዜ ቀለል አርገን ማለፍ እንድንችል እግዚአብሔር ይርዳል። እሺ ይሄን እንደ መግቢያ ከተናገርኩ ወደ ዋናው ወደ ዛሬው መልእክታችን ወይም ወደ ጥናታችን መለሳለሁ። እንግዲህ ባለፈው ሳምንት እንደምታስታውሱት ጳውሎስ በህዝቡ ፊት ቆሜ ንግግር ላድርግ ብሎ በዚያ ሁሉ በብዙ ሺህ የሚቆጠር ህዝብ ፊት ቆሞ ንግግር አረጋለሁ አለ። ተፈቀደለት። እና ንግግሩን በተወሰነ ደረጃ አይተን ነው ባለፈው ሳምንት እየጨረስ ነው። ተሁሉ የሚገርመኝ እንደው ለማስተባበል ሲሞክር አታውቱም ጳውሎስ። ያ ሁሉ ሺህ ህዝብ በሱ ላይ በተቃራኒ ነው የወጡት፣ ወይም እሱ ላይ ክፉ እንዲደርስ ነው የወጡት። ግን አሁን እድል ሲገኝ እንደው ቆሞ እንኳን ወገኖቼ፣ እኔ ወንድማችሁ አብሬያችሁ የኖርኩ እንደው ለምን ክፉ ታስቡብኛላችሁ ምናምን አይደለም የሚላቸው። ያለውን እውነት እግዚአብሔር ያዘዘውን እንዳለ ሙሉ ለሙሉ ሲናገር ታያላችሁ። እና ይሄ በጣም የሚያስደንቅ መሰጠት እንደሆነ እናያለን። እንግዲህ ተነስና ስሙን እየተጠራህ ተጠመቅና ከኃጢአት ታጠብ አለኝ ብሎ ቁጥር 16 ላይ ነበረ ያቆም ነው። ዛሬ ከቁጥር 17 ጀምሮ ያለውን እናያለን። የሐዋርያት ሥራ ምዕራፍ 22 ቁጥር 17 ወደ ኢየሩሳሌምም ከተመለሱ በኋላ በመቅደስ ስጸልይ ተመስጦ መጣብኝ። እርሱም ፍጠን፣ ከኢየሩሳሌም ቶሎ ውጣ፣ ስለ እኔ የምትመሰክረውን አይቀበሉህምና ሲለኝ አየሁት። እኔም ጌታ ሆይ፣ በአንተ የሚያምኑትን በምኩራብ ሁሉ እኔ በወህኒ አገባና እደበድብ እንደነበርኩ እነርሱ ያውቃሉ። የሰማዕቱም የእስጢፋኖስ ደም ባፈሰሱ ጊዜ ራሴ ደግሞ ባጠገባቸው ስቆም ተስማምቼ የገዳዮችን ልብስ እጠብቅ ነበር አልኩ። እርሱም ሂድ፣ እኔ ወደ አሕዛብ ከዚህ ወደ ሩቅ እልክሃለሁ አለኝ ይላል። እና በዚህ ውስጥ ያየኋቸው አንዳንድ ነገሮች አሉ፣ እነሱን አያለሁ። አሁን እንግዲህ ስላለፈበት የህይወት መንገድ ነው እየነገራቸው ያለሁ፣ ከመሬት ተነስቼ አይደለም። አሁን ይህን ስብከት የያዝኩት እናንተ እንደምታስቡት ሰይጣን አነሳስቶኝ አይደለም፣ እግዚአብሔር ነው ራእይ የሰጠኝ ተልኬ ነው የሚላቸው። እና ይሄን እየነገራቸው ከመጣ በኋላ አሁን ተመስጦ መጣብኝ ይላቸዋል።
ይሄ ተመስጦ መጣብኝ የሚለው ቃል ጴጥሮስም ምዕራፍ 10 ላይ እንደዛ ተናግሯል። ሐዋርያት ሥራ በዛ በቆርኔሌዎስ ቤት እያለ ተመስጦ መጣበት ይላል። እና ይሄ ቪዥን ነው፣ ራእይ ነው። የአይኖች በመንፈሳዊ ዓለም አይኖች ሲከፈቱ የምታዩትን ነው። እግዚአብሔር ምስጢራትን ሊገልጽ ሲፈልግ በህልም፣ በራእይ፣ በመልአክ ቢፈልግ በተለያየ መንገዶች ይገለጣልና ከእነሱ መካከል አንዱ የሆነው ይሄ ተመስጦ ብሎ የሚለው ቪዥን አየሁ ወይም በእግዚአብሔር ተገለጠልኝ ነው የሚለው ወይም በመገለጥ ወደ እኔ መጣ ነው የሚለው። ከዛ በኋላ ከዚህ ከተማ ፈጥነህ ትወጣለህ አለኝ፣ አይሰሙህም የምትናገረውን አለኝ ይላል። እና እዚህ ውስጥ ያየኋቸው አንዳንድ ነገሮች አሉ። አንደኛ ራእይ ማየቱን የሚነግራቸው ለምንድን ነው? ይሄ የኔ አመለካከት አይደለም፣ የኔ አስተሳሰብ አይደለም፣ ወይ ደግሞ ሰዎች ነግረውኝ አይደለም፣ ከሰማይ ነው ያየሁት ነው የሚለው። ከላይ ነው የተላኩት ነው የሚለው። ስለዚህ እኔን ለምን ትጣሉኛላችሁ? ከቻላችሁ የላከውን ነው የሚለው። ገባችሁ? አንዳንድ ሰው አያውቅም። ከእግዚአብሔር የሆነውን ነገር እየነገራችሁት ይጣላችኋል። የእግዚአብሔርን ነገር እየነገራችሁ ይቃወሟችኋል። ይሄ ሲሆን እናንተን አይደለም ዳይሬክት የሚቃወሙት ወይም የሚጣሉት፣ የላካችሁን የሰራሁት ጌታ እግዚአብሔርን ነው። ለዚህ ነው ይህንን የሚነግራቸው። ነገረኝ፣ አሁን በቪዥን አየሁ ነው የሚለው። በዚህ ጥሩ ምሳሌ የሚሆንን ዮሴፍ ነው አይደለ? ዮሴፍ አንድ ቀን ሌሊት ሁል ጊዜ አብረው ነው የሚያድሩት። አንድ ቀን ሌሊት ሲነሳ አንድ ቀን ጠዋት ሌላ ነገር ይዞ መጣ። ህልም አየሁ አላቸው። ምን ሲሉት፣ እናንተ ስትሰግዱልኝ ነው ያላቸው። ባጭር ቃል ስትሰግዱልኝ አየሁ ብሎ ነው የነገራቸው። ከዚያን ቀን ጀምሮ ጠመዱት ይላል። ይኸው አሁን ይሄ ያጣላል፣ አየሁ ያጣላል። እንደው ዝም ብላችሁ ካያችሁት ይሄ ልጅ ተኝቶ አየሁ ነው ያለው። ሰዎች ወስደውኝ የሆነ ቦታ የሆነ ነገር አየሁ አይደለም ያለው፣ ወይ ገዝቼ ተከራይቼ አየሁ። እሱ ተኝቼ አየሁ ነው ያለው። ስለዚህ አሁን መጣላት ካለባቸው መጣላት ያሳየውን ነው፣ ግን እሱን ስለማይችሉ ያየውን ይጣላሉ። ሰው እንደዚህ በባህሪው እንደዚህ ያለ እዛ አቤልና ቃየልንም ታሪክ ስታዩ እንደዚህ ነው የምታዩት። መስዋዕቱን የተቀበለው እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ አልተመለከተም። አሁን የሆነ ነገር ሄዳችሁ ስታቀርቡ የከሌን ወስዳለሁ ብሎ ያኛው ሰውዬ ከተቀበለ መጣላት ያለባችሁ ተቀባዩን ነው ወይስ ተቀባይነት ያገኘውን? መሆን ያለበት ተቀባዩን ነው፣ ግን ሰው ያንን ስለማይችል ነገሩን ያዞረውና በሌላው ላይ ይነሳል። እንዲሁ ዮሴፍ የተመረጠው በሰራዊት ጌታ በእግዚአብሔር እግዚአብሔር ነው ህልም የሰጠው፣ ግን እነሱ እሱን ተጣሉት። ግን እግዚአብሔር ራእይ ካስቀመጠባቸው ሰዎች ጋር፣ እግዚአብሔር ህልም ከሰጣቸው ሰዎች ጋር መጣላት አይቻልም። ጳውሎስ ይሄን ነው የሚነግራቸው፣ እኔ አትጣሉኝ፣ እኔ በተመስጦ ራእይ የገለጠልኝ የሰራሁት ጌታ እግዚአብሔር ነው፣ ይሄና ይሄ ብሎ የነገረኝ እሱ ነው ይላቸዋል። ሃሌሉያ። እና እግዚአብሔር ቪዥን ይስጠን እንጂ ከሰማይ መልእክት እንቀበል እንጂ ማንም ሊያስቆመን አይችልም። ኢየሱስ የተባረከ ይሁን። እግዚአብሔር በር ይክፈት እንጂ፣ እግዚአብሔር አቅጣጫ ያሳይ እንጂ። ሃሌሉያ። እግዚአብሔር ለቤተ ክርስቲያን ለእያንዳንዳችንም በግል ምሪቱን ይስጠን። ይሄ በጣም ወሳኝ ነገር ነው። ከዚህ በኋላ ግን የገረመኝ ሌላው ነጥብ በዚሁ ጋር ያየሁት ምንድን ነው? ጳውሎስ ዝግጁ ነው፣ ነገ ሊናገር ነው። ይታያችሁ፣ አሁን ወጥቼ እንዴት ነው የምሰብከው እያለ ሲል እግዚአብሔር ሌሊቱን መጣና እንዳትነግራቸው አለው። ለምን ሲለው አይሰሙም፣ ወደ ሌላ ቦታ ነው የምትሄደው አለው። እና እዚህ ጋር ምን አስተዋልኩ መሰላችሁ? ስለ ምሪት አየሁ። አንዳንድ ያየ አሁን ይሄ ጳውሎስ ባይሰማ ወይ ይሄን ቪዥን ባያይ ዝም ብሎ ሄዶ ሊነግራቸው ነበር ማለት ነው። እና የሚከፍለው ዋጋ ራሱ ጥቅም የሌለው ነው። በዚህ ላይ ደግሞ አይሰሙትም። የለፋበት ዋጋ የሚከፍልለት ነገር ትርጉም የለውም። አየ። ስለዚህ በምሪት መውጣት ፍሬያማ ያደርጋል። ለዚህ ነው አያችሁ፣ ብዙ ጊዜ በተለይ በምስክርነት ሰዎችን በምንቀርብ ሰዓት ጸልየን እግዚአብሔርን ጠይቆ መውጣት የሚባለው ለዚህ ነው። እግዚአብሔር በሌለበት እንዳንውል፣ እግዚአብሔር በሌለበት ዋጋ እንዳንከፍል ይረዳል ማለት ነው። ለዚህ ጥሩ ምሳሌ የሚሆነኝ ደግሞ የዮሐንስ ወንጌል ምዕራፍ 21 ላይ ነው። ዮሐንስ ወንጌል ምዕራፍ 21 አሳ ሊያጠምዱ ጥብርያዱ ሲሄዱበት ታሪክ ነው። እና የሚገርመኝ ያ መንገደኛ የመሰለ ሰውዬ ሊነጋጋ አካባቢ መጥቶ ልጆች የሚበላ አሳ አላችሁ ወይ ብሎ ጠየቃቸው። የባህሩ ዳር ላይ ቆሞ
አንድም የለንም ለሊቱን ሙሉ ስንለፋን ያደርነዋል አንደኛ እነኚ ሰዎች በኤክስፒሪየንስ ማንንም አያክላቸው እነ ጴጥሮስ ማለት ከልጅነታቸው ባህር ላይ ያደጉ ናቸው አሳ በግምት እንኳን ምን ያህል ጥለው ምን ያህል አሳ እንኳን እንደሚያጠምዱ ቢገምቱ የተወሰነ ቁጥር ቢሳሳቱ ነው ያቁታል የትጋ ምን አይነት አሳ እንደሚገኝ ያውቃሉ ሙሉ ኤክስፒሪየንስ ያላቸው ናቸው ግን አሁን አንዴ ጥሪ ስለወደቀባቸው ለሊቱን ሙሉ አንድ አሳ መያዝ አልቻሉ ከዛ በኋላ ይሄ መንገደኛ የሚመስለው ሰው በነሱ ዕቀት ማለት ነው ምንም የለም አው ምንም አላገኛችሁ እስቲ በመረቡ በስተቀኝ በታንኳ በስተቀኝ በኩል መረባችሁን ጣሉ አላችሁ እንዴት ሊሰሙት እንደፈለጉም አልገባኝም እሺ ብለው ሲጠሉ በጣም ትልልቅ አሳ መረባቸው እስኪቀደድ ድረስ የሚሆን በመረባቸው ውስጥ ገባ አየ ያለ ድምጽ ለሊቱን ሙሉ ነው የለፉት በድምጽ በሰከንዶች ወይም በደቂቃ መረባቸው እስኪቀደድ ድረስ ሞሉት እግዚአብሔር ይርዳን በድምጽ መውጣት ፍሬያማ ያረጋል የሚባለው ለዚህ ነው እግዚአብሔርን ሰምቶ ማድረግ ሪስኩን እግዚአብሔር ይወስዳል እና ማንኛውም ለሚመጣባችሁ ነገር እግዚአብሔር ተጠያቂ ነው ስለዚህ እግዚአብሔርን ጠይቀን ምንም ነገር ማድረግ እንድንችል እግዚአብሔር ይርዳን ስለዚህ በጳውሎስ ህይወት እዚህ ጋር ያየሁት አንድ ትልቅ ነገር ለጊዜው ለአገልግሎት የሚመች ስፍራ ነው ኢየሩሳሌም በዛ ስፍራ ለመናገር ብዙም ሰዎች አሉ አይደል ዋና ከተማ ነው ግን እግዚአብሔር መጣና ኖ አይሰሙም አይዋቸው ነው ያሻግሬ አንድም ስፍራ የሚሰጥ የለም ስለዚህ እኔ ወደ ምልህ አቅጣጫ ተንቀሳቀሳለሁ አለው ሃሌሉያ እግዚአብሔር ይርዳን እዚህ ጋር ግን አንድ ነገር የገረመኝ እግዚአብሔር ያለው ምንድነው ከኢየሩሳሌም ወደ አህዛብ ልካለው ነው ያለው ወደ ሌላው ህዝብ እና ምንድነው የሚያመለክተው መሰለ አይሁድ የተሰጣቸውን ኦፖርቹኒቲ ሊጠቀሙ አለመቻላቸው ለነሱ ነው መጀመሪያ የመጣው ይሄ እድል ውድ የሆነ እድል መጥቶ ሲሰጣቸው ግን አንፈልግም ብለው ገፉት ስለዚህ እግዚአብሔር ምን አለ ነው አው ይሄ ውድ የሆነ የተከፈለውን ዋጋ አንፈልግም አላችሁ አው የራሳችን ጽድቅ ይሻለናል አላችሁ አው እንግዲያውስ ዞር ላለው አለ ይሄንን በጥሩ አገላለጽ የነገሩን በርናባስና ጳውሎስ ናቸው በርናባስና ሳውል ወይም በርናባስና ጳውሎስ ምዕራፍ 13 እዚሁ ሐዋርያት ሥራ ቁጥር 46 ላይ እንዲህ ብለው ነበር ምዕራፍ 13 ቁጥር 46 አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል ከገፋችሁትና የዘላለም ሕይወት እንዳይገባችሁ በራሳችሁ ከፈረዳችሁ እነሆ ወደ አሕዛብ ዞር እንላለን አሏቸው ይላል አይገርም አያችሁ ከገፋችሁትና የዘላለም ሕይወት አይገባንም ብላችሁ በራሳችሁ ከፈረዳችሁ ዞር እንላለን ቀድሚያ ግን እድል ተሰጥቷቸዋል ነው የሚላቸው ወገኖቼ እኛ አሕዛብ የአሕዛብ ወገን የሆኑ ሰዎች ነን በክርስቶስ ነው ወደ እግዚአብሔር የገባን መቀረብ ይሆንልን እንጂ በዘራችን የአብርሃም የይስሐቅ ያዕቆብ ዝርያዎች ሆነን አይደለም ግን አሁን እዛ መስመር ውስጥ እንድንገባ ያረገን የኢየሱስ ክርስቶስ የከፈለው ዋጋ ነው እግዚአብሔር አምላክ የተመሰገነ ይሁን መቼም የእስራኤል ውድቀት ጥሩ ነው ባይባልም ለኛ ግን አንድ ትልቅ በር ከፍቷል እኛን አሕዛቦቹን እግዚአብሔር እንዲቀበል አንዱ ትልቅ በር የከፈተው የነሱ ማመጽ ነው መጽሐፍ ቅዱስ ስታነቡ ይሄን ታያላችሁ በተለይ ዘዳግም 32 ከ11 እስከ 21 ስታነቡ በጥሩ ሁኔታ ይሄን ታያላችሁ ዘዳግም 32 ከ11 እስከ 22 እስከ 21 ከበበው ተጠነቀቀለት በምድረ በዳ ጭው ባለው በረሃ አገኘው ይላል እና እግዚአብሔር እስራኤልን የት እንዳገኛት በምሳሌው ያገላልጽ ሲናገር ነው በምድረ በዳ ጭው ባለ በረሃ ውሃ በሌለበት አጋዥ በሌለበት ስትንከራተት ምድረ በዳ ብዙ ጊዜ መንከራተትን ራቁትነትን ድህነትን ጉስቁልናን የተበላሸ ህይወትን የሚያሳይ ነው እዛ ውስጥ ስትንከራተት አገኘዋት ነው የሚለው እግዚአብሔር ከዛ ከበብኳት ይላል በጠላት እንዳትነካ ከበብኳት ተጠነቀቅኩላት ንስር በክንፎቹ ጫጭቶቹን እንደሚያወጣ እንዲሁ ወሰድኳቸው ይላል ከአለት በሚገኝ ማር ከድንጋይ በሚገኝ ቅቤ አጠጣኋቸው ይላል ይሽሩን ወፈረ ደነደን ሰባ ይላል
እኔ ከተንከባከብኳቸው በኋላ ከዛ ከበረሃ ውስጥ ከምድረ በዳ ካወጣኋቸው በኋላ አማረባቸው ይላል። ተንከባከብኳቸው በማርና በቅቤ አበላኋቸው። ከዛ ግን ወፈሩ ይላል፣ ደነደኑ፣ ሰቡ ይልና የፈጠረውን አምላኩን እግዚአብሔርን ረሳ ይላል። በጣም ያስደነግጠኛል። ከሁሉ አደገኛ ነገር ሰይጣን ብዙዎችን የሚያሳስተው እግዚአብሔር ወደ ክብር ካመጣቸው በኋላ ያ ወደ ክብር ያመጣቸውን እግዚአብሔርን እንዲዘነጉትና ለሱ ስፍራ እንዳይሰጡ ሲያደርግ ነው። ይሄ የሰይጣን አካሄድ ነው ወገኖቼ። በየትኛውም ስፍራ ላይ በዝቅታውም በከፍታውም እግዚአብሔርን ማክበር ይሁንላችሁ። ባገኛችሁ ጊዜ እግዚአብሔርን ማክበር፣ ባጣችሁ ጊዜ እግዚአብሔርን ማክበር። በነገራችን ላይ ከድህነት ይልቅ ብልጽግና እግዚአብሔርን ለመከተል ከባድ ፈተና ነው ይባላል። ታውቃላችሁ፣ አሁን አንዳንድ የሚመስለው መጎሳቆል መደህየት ወደ እግዚአብሔር እንዳንቀርብ የሚከለክል ነው አይደል? ግን አይደለም። በተቃራኒው የተመቻቸ ኑሮና ድሎት ሲበዛ እግዚአብሔርን መከተል ከባድ ነው። ዳዊት ግን ሃሌሉያ፣ በዱር በምድረ በዳ ያመልከው ነበር፣ ቤተ መንግስት ገብቶ ያመልከው ነበር። እግዚአብሔር እንዲህ አይነት ህይወት ይስጠን። በየትኛውም ስፍራ እግዚአብሔርን ለማምለክ ከነገራችን ጋር የተያያዘ ሳናደርግ እግዚአብሔር የሚባርከንን ነገር ወደ ጎን፣ በእውቀት ቢባርከን፣ በስልጣን ቢባርከን፣ በገንዘብ ቢባርከን፣ በሰዎች ቢባርከን ወደ ጎን እያደረግን እኛ ግን ከሱ ጋር ያለንን ግንኙነት መቀጠል መቻል አለብን። እና እስራኤል ወፈረ ይልና እግዚአብሔርን ናቀ ይላል። ረሳው፣ ናቀው ይላል። ከዛ እግዚአብሔር ማይቶ ጣላቸው ይላል። በጣም ያስደንግጠኛል። ጣላቸው ይላል። በተለይ ግን ቁጥር 21 ላይ እንዲህ የሚል ቃል አለ። አምላክ ባልሆነው አስቀኑኝ፣ በምናምንቴዎችም አስቆጡኝ፣ እኔም ህዝብ ባልሆነው አስቀናቸዋለሁ አለ ይላል። አምላክ ባልሆነው አስቀኑኝ፣ በምናምንቴዎችም አስቆጡኝ፣ እኔም ህዝብ ባልሆነው አስቀናቸዋለሁ አለ። አየህ፣ እነሱ ጣዖታት ማምለክ ጀመሩ። እግዚአብሔር ባርኳቸው ትልቅ ደረጃ ሲያደርሳቸው ወደ ጣዖታት ዞራል። ከዛ እግዚአብሔር እንዲህ አለ፣ እኔን አስቆጣችሁኝ፣ አምላክ ባልሆነው አጋንንት ተከተላችሁ፣ እኔን አስቀናችሁ አስቆጣችሁኝ አላቸው። እኔ ደግሞ ህዝብ ባልሆነው የተጣለ ነው ባላችሁት አስቀናችኋለሁ ብሎ እኛን አየን ማለት ነው። እግዚአብሔር የተባረከ ይሁን እና ምንም የሚያስፎክር ነገር የለንም። ለዚህም ጳውሎስ በሮሜ ምዕራፍ 11 ቁጥር 20 ላይ እንዲህ ብሎ ነግሮናል። ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደ ተፈጠሩት ለነበሩት ቅርንጫፎች የራራላቸው ካልሆነ አንተማ የበረሃ ወይራ ነህ፣ ምንም የምትፎክርበት ነገር የለም፣ ከዱር ነው መጥተህ የተቀላቀልከው ይላል። ለእነሱ ለዋኖቹ ካራራ አንተም ፍራ ይላል። ታዲያ ምንድን ነው ከዚህ ጨምቀን የምንወስደው ለእኛ ለግላችን ምንድን ነው የምንወስደው ስንል፣ እግዚአብሔር የሰጠንን እድል በአግባብ መጠቀም። አሜን በሉ እስቲ። አይ እድል ይሰጣል፣ እግዚአብሔር ነው የሚሰጠው ለእያንዳንዳችን። በነገራችን ላይ አጋጣሚ የሚመስሉ የተለያዩ ነገሮች፣ ክብር ወደ እናንተ ሲመጣ ከሰዎች እንዳይመስላችሁ፣ ወይ ከሁኔታዎች መገጣጠም እንዳይመስላችሁ፣ የሰራዊት ጌታ እግዚአብሔር አለበት። በምትሰሪበት ቦታ እችን ነገር አስተዳድሪ ተብሎ አንድ ሰው ባንቺ ስር ቢያስቀምጡ እግዚአብሔር አለበት። ታውቃላችሁ፣ በማንኛውም ቦታ ይሄንን ብለው ቢያስቀምጡ፣ በቤተ ክርስቲያን ቢሆን በአገልግሎት ቢሆን ያንን ነገር ማክበር ያስፈልጋል። ማክበድ እግዚአብሔር ያንን ያከብራል፣ የሚያከብሩትን ሰዎች ያከብራል፣ እድል ይሰጣል። እምቢ ከተባለ ግን ይኸውልህ፣ ለእስራኤል ያራራ ለአንተ አይራራም ይላል፣ ይነጥቅህና ሌላ ሰው ይሰጠዋል። እግዚአብሔር ከዚህ ይጠብቀን። በጣም የምፈራው ይሄንን ነው። አላግባብ አገልግሎታችንን የሚሆን ኑሯችንን ከያዝን እግዚአብሔር እድሉን ለሌላ እንደሚሰጥ ከዚህ ክፍል ለማየት ሞክሬያለሁ። ከዛ ሌላ ጳውሎስ የነገረን ነገር ያው ምስክርነቱን ነው የሚናገረው። ወገኖቼ እኔ ዝም ብሎ አመፀኛ ሰው አይደለሁም ነው የሚላቸው። ባለፈም ስናነብ እንደነበረው ገማልያል ከሚባለው ከሕግ መምህር ስር ቁጭ ብዬ ሕግን የተማርኩ ነኝ፣ ፈሪሳዊ ነኝ፣ ቀናተኛ ነኝ፣ አክራሪ ነኝ ነው የሚላቸው። ግን አሁን የመጣው ሌላ ኃይል ከአቅሜ በላይ የሆነ ነገር መጥቶ ነው በመንገዴ ላይ የማረከኝ ይላቸዋል። ከዛ በኋላ እዚህ ክፍል ላይ ስላደረገው ክፉ ነገር በተለይ በጣም ከሚጸጸትበት ደጋግሞ የሚናገረው የእስጢፋኖስን ሞት ነው። ጳውሎስ ደጋግሞ ይናገራል።
እስጢፋኖስ በተወገረ ጊዜ እኔ የወጋሮቹ ልብስ ሰብስቤ ይዤ ነበር እና ተባብሬ ነበር ይላል። እና የተናገረውን አገላለጽ ራሱን ባነበው ጥሩ ነው። የሰማዕትህንም እስጢፋኖስን ደም ባፈሰሱ ጊዜ ራሴ ደግሞ በአጠገባቸው ስቆም ተስማምቼ የገዳዮች ልብስ ተጠብቅ ነበር አልኩ። እርሱም ሂድ እኔ ወደ ሀዛብ ልካለሁ አለኝ ይላል። እዚህ ጋር አንድ የተጠቀመውን ቃል በጣም ስለነካኝ በሱ ላይ ትንሽ መናገር ፈልጋለሁ። የሰማዕትህን የእስጢፋኖስን ደም ባፈሰሱ ጊዜ እኔ ራሴ በአጠገባቸው ስቆም ተስማምቼ ነበር ይላል። በአጠገባቸው ስቆም ተስማምቼ ነበር ይላል። አብሮ መቆም የሚለውን ነገር በተወሰነ ደረጃ አሳይቶኛል። መጽሐፍ ቅዱስ አብሮት ቆመ ሲባል በነገራችን ላይ መጽሐፍ ቅዱሳዊም ነው፣ ከመጽሐፍ ቅዱስ ውጪም አልፎ አልፎ ሰዎች ይጠቀሙታል። አብሮ መቆም፣ አብሮ መቆም ምንድን ነው? መስማማትን፣ መደገፍን፣ ማበረታታትን ያሳያል። አብሮ መቆም እና ምንድን ነው የሚለው ጳውሎስ፣ እኔ እንኳን ድንጋይ አንስቼ ባልወግረው የወጋሮቹን ልብስ ይዤ እየጠበቅኩ እነሱ ሲወግሩ ግን ተስማምቼ ነበር፣ አብሬ ቆሜ ነበር ይላል። ይሄንን በተወሰነ ደረጃ ምዕራፍ 2 ላይ ተነጋግረነዋል። የሐዋርያ ሥራን ስናጠና ቁጥር 14 ላይ ምዕራፍ 2 ነገር ግን ጴጥሮስ ከ11ዱ ጋር ቆሞ ይላል። አያችሁ፣ ሁሉም አይደለም የሚናገሩት፣ ግን ዝም ብለው መጥተው አጠገቡ ቆሙ። ጴጥሮስ ሲናገር እነሱ አብረው ቆመዋል። ምን ማለታቸው ነው? የእሱ ቃል የእኛም ቃል ነው፣ እሱ የሚናገረው ትክክል ነው፣ እኛም የምንደግፈው ነው እያሉ ነው በውስጥ ታዋቂነት። እና አብሮ ስለመቆም አይቻለሁ። በሌላ ክፍል ላይ ደግሞ ራሱ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 16 ላይ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 16 እንዲህ ብሏል፣ በፊተኛው ሙግቴ አንድስ እንኳን አልደረሰልኝም፣ ሁሉም ተውኝ። ነገር ግን የስብከቱ ሥራ በእኔ እንዲቀጥል ይላል ጳውሎስ፣ ጌታ ግን በእኔ አጠገብ ቆሞ አበረታኝ ይላል። ሃሌሉያ! እግዚአብሔር ባጠገባችሁ የሚቆምላችሁ ሰዎች ያድርጋችሁ። እና ቅድም እንደነገርኳችሁ፣ ስለዚህ እኔ አብሬያቸው የምቆመውን ሰዎች፣ ሰዎችም ከእኔ ጋር የሚቆሙትን ማሰብ አለብኝ። ከእኔ ጋር ሰዎች አብረው እንዲቆሙ ስፈልግ አመፀኞችና የተበላሸ ኑሮ ያላቸው ሰዎች አብረውኝ እንዲቆሙ አልፈልግም። እኔም ደግሞ የተበላሸ ላይፍ ያላቸውን ሰዎች እጅ ደግፌ መቆም አልፈልግም። እስቲ አሜን በሉ። ለዚህ ለመሰለ ብዙ ጊዜ የሚመስለን ዳይሬክት ማበላሸት ብቻ ነው ተጠያቂ የሚያደርገን የሚመስለን፣ አብሮ መቆም ተጠያቂነት አለው። ይኸው ጳውሎስ እንደሚነግረን አብሬ በመቆሜ ተጠያቂ ነኝ ነው የሚለው። በሕዝቅኤል ላይም እግዚአብሔር ሲናገር እንደዚህ ብሏል ስለ መቆም፣ ሕዝቅኤል 22 ቁጥር 30 ቅጥርን የሚጠግንን ምድሪቱንም እንዳላጠፋት በፈረሰው በኩል በፊቴ የሚቆምላትን ሰው ፈለግኩ አላገኘሁም ይላል። በፊቴ የሚቆምላትን ሰው ፈለግኩ አላገኘሁም ይላል። ቅጥርን የሚጠግን ምድሪቱን እንዳላጠፋት በፈረሰው በኩል የሚቆም ይላል። እግዚአብሔር ለሚፈልገው ስራ የምንቆም ሰዎች እንድንሆን፣ ለእግዚአብሔር ስራ ደጋፊዎች እንድንሆን፣ ወደፊት የእግዚአብሔርን ስራ የምናስቀጥል እንድንሆን እግዚአብሔር ይርዳል። በጳውሎስ ሕይወት ያየነው አደገኛው ስህተት ይሄ ነበር። ሰዎቹን ለሃይማኖት መቅነታቸውን ብቻ አይቶ ዝም ብሎ እጃቸውን ደግፎ ሰው ሲገደል እንኳን አብሮ ተስማምቶ እንደነበረ ይሄ ክፍል ነግሮናል። እሺ፣ ከዚህ በታች ያለውን ደግሞ አነባለሁ። ቁጥር 22 ጀምሮ እንዲህ ይላል፣ እስከዚህም ቃል ድረስ ይሰሙት ነበር፣ ድምፃቸውንም ከፍ አድርገው እንደዚህ ያለው ሰው ከምድር አስወግደው በሕይወት ይኖር ዘንድ አይገባውም አሉ። ሲጮሁና ልብሳቸውንም ሲወረውሩ ትቢያንም ወደ ላይ ሲበትኑ የሻለቃው ወደ ሰፈሩ እንዲያገቡት አዘዘ። እንደዚህም የጮሁበትን ምክንያት ያውቅ ዘንድ እየገረፋችሁ መርምሩት አላቸው። በጠፈርም በገተሩት ጊዜ ጳውሎስ በአጠገቡ የቆመውን የመቶ አለቃ የሮሜን ሰው ያለ ፍርድ ትገርፉ ዘንድ ተፈቅዶላችኋልን? አለው። የመቶ አለቃውም በሰማ ጊዜ
ወደ ሻለቃው ቀርቦ ይህ ሰው ሮማዊ ነውና ታደርገው ዘንድ ካለህ ተጠበቅ ብሎ ነገረው። የሻለቃውም ቀርቦ አንተ ሮማዊ ነህን? ንገረኝ አለው። እርሱም አዎን አለ። የሻለቃውም መልሶ እኔ ይህን ዜግነት በብዙ ገንዘብ አግኝቼዋለሁ አለ። ጳውሎስ ግን እኔ ግን በእርሷ ተወለድኩ አለ ይላል። እዚህ ጋር ጳውሎስ የተጠቀመውን ጥበብ ነው የሚያሳየው። አንደኛ በዚህ ወቅት የነበረው ይሄ ባለስልጣን ሻለቃው ቋንቋ ሙሉ ለሙሉ አይረዳም ነበረ። ምክንያቱም እሱ ሮማዊ ነው ወይም ጣሊያናዊ ነው። ስለዚህ የሚያወሩት በዕብራይስጥ ስለነበር ሙሉ ለሙሉ አልገባውም ነው። ግን ህዝቡ በጣም በአንድ ጊዜ ሲጮህ፣ ልብሳቸውን እያነሱ ሲወረውሩ፣ አፈር ሲበትኑ ምንድን ነው ያሉት? ህዝቡን እንዲያስቆጣበት ምክንያት ምንድን ነው? አስገቡና ግረፉት አላቸው። እና አስወጡት ሲባል ወዲያው ጳውሎስ ቀበቶ ማለት ይሄ እንግዲህ ጠፍር ታውቃላችሁ፣ ወዲያው እጁና እግሩን አስረው ወደ ውስጥ ሊጥሉ ሲሉ የያዘውን መቶ አለቃ ሮማዊ ሰው ያለ ፍርድ እንደዚህ ማጎሳቆል ትችላላችሁ አለው። ማን ነው ሮማዊ ሲለው እኔ የሮም ዜጋ ነኝ አለው። ከዛ ደነገጠና የሮም ዜጋ ምክንያቱም ቀኝ ገዢዎቻቸው እነሱ ናቸው እና የፈለገ ጥፋት ቢያጠፋም በዋና ደረጃ ነው የሚጠየቀው እንጂ እነሱ እንደፈለጉ ሊያደርጉት አይችሉም። ከዛ ቀስ አለና ወደ ሻለቃው ሄዶ አረ ይሄ ሰው ሮማዊ ነኝ ይላል አሉ። ሻለቃው መጣና አንተ ሮማዊ ነህ አለው። አዎ እኔ እኮ ይሄን ዜግነት በብዙ ገንዘብ ነው ያገኘሁት አለው። እኔ ግን ተወልጄበታለሁ አለው ጳውሎስ። በመወለድ ነው ያገኘሁት እኔ አለው። ከዛ በኋላ መገረፉ ከለከለ ይላል፣ እንዳይገረፍ አረጉት። እና የተጠቀመው ጥበብ ደስ ይላል። አንዳንዴ እድሎችን በአግባብና በስርዓት መጠቀም ተገቢ ነው ማለት ነው። አርሌ ክፍል እንደሚነግረን እንዳው ዝም ብሎ የመጣውን ሁሉ ማምለጫ ካለ መጠጣት አያስፈልግም ማለት ነው። ገባ? የሆነ እንዳው እንግዲህ ምን ይደረግ ምናምን እያሉ ዝም ብሎ እየቀጠቀጡ እድል ካለ እንዴ መፍትሄ መፈለግ መቻል አለብህ። አይ ከዚህ አንጻርስ ብለህ መጠየቅ፣ ህግ ካላቸው ህግ መጥቀስ፣ በዚህ ህግ መሰረት እንደዚህ እንደዚህ ይቻላል ብለህ ቻሌንጅ ማድረግ ይጠበቅብሃል፣ የሚያስመልጠ ከሆነ። እግዚአብሔር ይባረክ። ጳውሎስ በኋላ በሚቀጥሉት ሳምንታት የምናየው ነው ይግባኝ ብሎ ጠይቋል። ገባ? ጳውሎስ እኮ ይግባኝ ምናምን እንደማይባል ያውቀዋል። በክርስትና ሰዎችን እዛ ሄዶ ሊካሰስ ሊከስ አይደለም ግን ለማምለጫ ነው። ከዛ ፍርድ ቤት ቀርቦ በሰንሰለት ታስሮ ነው እና አግሪጳ ንጉሱ እሺ ምንድን ነው የክስህን እንትን ተናገር ሲለው እኔ እኮ እስራኤልን የምከስበት ነገር ኖሮኝ አይደለም በዚህ የቆምኩት እና ስለ እስራኤል ተስፋ ነው ይሄን ሰንሰለት የለበስኩት እኔ እንዲድኑልኝ ነው እንጂ ልከስ አይደለም ብሎ ሲያስተባብል ታያላችሁ። እና ለጊዜው ለመውጫ የተጠቀመው እንደሆነ እናያለን። እግዚአብሔር ይርዳን። እና ግን በጣም የገረመኝ እዚህ ክፍል ላይ ህዝቡ በጣም ተቆጥቷል፣ ጮኸዋል። ለምንድን ነው ብዬ ሳይ ከእናንተ ዞር ብለናል ወደ አሕዛብ ሂዱ ብሎኛል የሚለው ነው። ያ በተለይ ያስቆጣቸው። ገባቸው? እግዚአብሔር እናንተ ትቷችኋል ነው ያላቸው ማለት ነው በውስጥ አዋቂነት። ስለዚህ ይሄ ነው በጣም እንዲጮሁ ያደረጋቸው። ከዛ በፊት እኮ በሰላም እየሰሙ ነበር። እና ይሄ ነገር በጣም እንዳስቆጣቸው ታያላችሁ። እሺ ወደ መጨረሻው ነጥብ ስንመጣ እሺ፣ ስለዚህም ሊመረምሩት ያሰቡት ከእርሱ ወዲያው ተለዩ። የሻለቃውም ደግሞ ሮማዊ መሆኑን ባወቀ ጊዜ ፈራ፣ አሳስሮት ነበርና። በማግስቱም አይሁድ የከሰሱት በምን ምክንያት እንደሆነ እርግጡን ያውቅ ዘንድ አስቦ ፈታው። የካህናት አለቆችና ሸንጎውም ሁሉ ይሰበሰቡ ዘንድ አዘዘ። ጳውሎስንም አውርዶ በፊታቸው አቆመው ይላል። ይህንንም ደግሞ ሳይ አንድ ነገር የገባኝ ወይም የተረዳሁት ከዚህ ክፍል ምንድን ነው? አይሁድ በምን ምክንያት እንደከሰሱት እርግጡን ያውቅ ዘንድ የሚል ቃል ቆም አድርጎኛል። ምን ማለት ነው? የችግሩን መነሻ ኮዙን ምንድን ነው ለመሆኑ እነሱን እንዲያስቆጣቸው፣ እሱንስ አሁን ለፍርድ ሊያስቀርበው የሚችለው ነገር ምንድን ነው የሚለውን አንኳር ነገሩን መፈለግ ጀመረ ነው የሚለው። አሁን ጲላጦስ ኢየሱስን ሊሰቅለው ሲል ያ ሁሉ ህዝብ ከመሬት ተነስቶ ስቀለው ነው የሚሉት። ዝም ብለው ስቀለው ስቀለው ነው የሚሉት። እንዲ ምንድን ያደረገው ይላቸዋል። ምንድን ያደረገው እያለ ስቀለው ነው የሚሉት እነሱ። አየህ
አሁን ዳኛ ነው እሱ እዛ ቦታ ላይ ፈራጅ ነው ያገሪቱ ንጉስ ነው እሱ ወደ ጓራ ላስገባውልውና ጠየቀው ምንድነው ያረከው እንደዚህ ሲመረምረው ምንም ለሞት ቀርቶ ለእስር እንኳን የሚያበቃ ነገር አላረገም ከዛ አምጥቶ ለሞት ቀርቶ ለማሰር እንኳን የሚገባ ወንጀል አላየውበትም ሲላቸው ስቀለው ስቀለው አሉ ይሄን ሰዓት ውሃ መጣና እጁን ታጠበ ይላል እንደው ሚስቱ ደግሞ ደብዳቤ ጽፋ ነበር በዚህ ንጹህ ሰው ላይ ምንም እንዳታደርግ ለሊት ህልም አይቻለሁ ብላለች እጁን ታጠበና ከዚህ ሰው ደም እኔ ንጹህ ነኝ እናንተ ግን እንደፈለጋችሁ አርጉታለ አየህ ብዙ ጊዜ ነገስታት ከህዝብ ጮኸት የተነሳ ፍርድ ያዛባሉ ያላመኑበትን ያደርጋሉ ነገሩ ወደ ሌላ ሊቀየር እንደሆነ አይቶ ይላል ያን ጲላጦስን ታሪኩን ስታነቡ ህዝብ አመጽ ሊያነሳበት ነው ስለዚህ አንድ ሰው ቢሞት ይሻለዋል ንግስናውን ከማጽናት አንጻር ስለዚህ ነው አሳልፎ የሰጣቸው እና ብዙ ጊዜ ቀደም እንዳልኳችሁ የህዝብን ስሜት ይጠብቃሉ ነገስታት እዛ ሐዋርያት ሥራ 12 ላይ ሄሮድስ ያዕቆብን ገደለው ይላል አይደል አይሁድን ደስ እንዳሰኛቸው ጴጥሮስን ደግሞ ያዘው ይላል አይሁድ ጴጥሮስ ስላጠፋ አይደል ግን አይሁድ ደስ ስላለው በዳኝነት ውስጥ ይሄ አደገኛ ነገር ነው እግዚአብሔር ይርዳን እኛም በእያንዳንዱ ህይወታችን ዳኛ የምንሆንባቸው አጋጣሚዎችና ሁኔታዎች ስላሉ ማለት ነው። ከዛ የነገሩን ምንትን መመርመር ጀመረ ይላል። የውላችሁ ፍርድ አትፍረዱ መጽሐፍ ቅዱስ ይላል አይደለ? በተለይ ማቴዎስ 7 ላይ ከቁጥር 1 ጀምሮ በምትሰፍሩት መስፈሪያ ልክ ይሰፈርላችኋል። የተነቀነቀና የተጨቆነ መስፈሪያ ይላል። ስለዚህ አትፍረዱ እንዳይፈረድባችሁ ብሎ ይላል። ይው መጽሐፍ ቅዱስ አትፍረዱ ለምን አለ? ለምን ነው አትፍረዱ የሚለው? ይውል በጣም ብዙ ጊዜ ፍርድ ቤት እንኳን ቶሎ አይፈርድም። ፖሊሶች አይፈርዱም ታቃላችኋል? ፖሊሶች አይፈርዱም። ሰውየውን እጅ ከፍንጅ ሲገላይተው ይዘውት ሰስፔክት ይላሉ። ሲገልቁ አይተው ክሪሚናል ብሎ መጥራት አይችሉም። ሰስፔክት ለምን? ዳኛ አለ። ይሄንን ፍትሐብሔር ወንጀለኛ ማቅጫ የሚባሉትን ህጎቹን አገላብጦ ጀጅም ያረጋል። ስለዚህ አይፈርዱ። ይዙትና ተጠርጣሪ ነው በምን ሲባል ሰው ሲገል እጅ ከፍንጅ ይዘነዋል ግን ተጠርጣሪ ነው ብሎ ነው የሚያቀርቡት። አይገርም? ከዛ ዳኛው የፖሊሶችን መረጃ ያሰባስባል። ሌሎች ምስክሮች ይጠራል። በእርግጥ ያዩ ሰዎች አሉ። አዎ የአይን ምስክር የሚባላል ይመጡና እንዲህና እንዲህ ሲደረግ አይተናል ይላሉ። ሁለት ሶስት ሰዎች ይሰማል። አንተስ ሲለው ሰውየው ሊያምን ይችላል ላያምንም ይችላል። ከዛ መጽሐፉን አገላብጦ ወንጀል ከሆነ በወንጀለኛ መቅጫ፣ የፍትሐብሔር ከሆነ በፍትሐብሔር ያይና 15 ዓመት ጽኑ እስራት ተፈርዶብሃል ይለዋል። ከዛ ሰዓት ጀምሮ ሰውየው ወህኒ ቤት ይወርዳል። ከዛ በፊት ግን ያንን ሰው ማንም ወንጀለኛ ብሎ ሊጠራው አይችልምም አይገባም። ህግ ይሄን ይከለክላል። ይልቁንም እኛ በማንም ላይ መፍረድ አንችልም። እስቲ አሜን በሉ። ለምን መሰላችሁ? አንዱ መፍረድ የተከለከለበት ምክንያት ብዙ ጊዜ ወንጀል የሚሰሩ ሰዎች ወይም ክፉ ስራ የሚሰሩ ሰዎች ፊት ለፊት አይሄዱ ወይም በግልጽ አያረጉ። ተንኮል በተሞላበትና አስበው ስለሚያርጉ ጥበብ በተሞላበት ስለሚያደርጉት ብዙ ጊዜ ወንጀሉን ያልሰሩ ሰዎች ናቸው ፊት ለፊት የሚታዩት። ይሄን ታቃላችሁ? ከዚህ የተነሳ ለአንድ ዳኛ መታቸው እከሌ ሞተ እዛው ጋር ደግሞ ለክሴን እከሌን የሚባለው ሰው ያዝ ነው ብትሉት ዳኛው ያዛችሁ ጦ እሱ ነው ገዳዩ ማለት አይልም። እንደውም እሱ ላይ ብዙ ማያጠነጥን ያቃል ገዳይ እዛው ጋር እንደማይዟዟር። ገባችሁ አይደለ? ለምን እንትን ነው በተንኮል ስለሚደረግ። ብዙ ጊዜ ሁሌ ይሄን ሳስብ ማዝነው ኢኖሰንት ሰዎች ወህኒ ቤት ባልሰሩት ወንጀል እንዳሉ አውቃለሁ። ምንም ባላረጉት ምክንያቱም ፍርድ ቤት እንኳን ተምታቶበት ማለት ነው። ስለዚህ እንዳትፈርዱ። ለዚህ አንድ በጣም የምወደው ቃል አለ እሱ ልስጣችሁ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5 አንደኛ ቆሮንቶስ ምዕራፍ 4 ቁጥር 5 እንዲህ ይላል፣ ስለዚህ በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ በማንም ላይ አትፍረዱ ይላል።
እና ይሄ የገረበኝ አይ እግዚአብሔር ቃል ድንቅ ነው። በጨለማ የተሰወረው ብርሃን የሚያወጣ ይልነ የልብን ምክር የሚገልጥ ይላል። ብዙ ጊዜ ክፉ ነገሮች የሚደረጉት በጨለማና በልብ ነው አይደል? በልብ ነው ክፉ ነገር የሚደረገው በጨለማ ነው። ይሄንን በጨለማ የተሰወረውን ሰው ሊያየው የማይችለውን የሚገልጥ ጌታ አለ። ወደ ብርሃን የሚያወጣ የልብን ምክር የታሰበውን ተንኮል የሚገልጥ ስላለ እሱ እስኪመጣ ድረስ እናንተ አትፍረዱ። እሱን ስለማታዩት የሚያይ ጌታ አለ። ሃሌሉያ። ስለ እግዚአብሔር ዳኝነት መጽሐፍ ቅዱስ በጣም ብዙ ጊዜ ብዙ ቦታ ተናግሯል። ግን አንድ ሌላ ጥቅስ ልጨምርላችሁና ይበቃል። ዕብራውያን 12:23 ላይ በሰማያት ወደ ተጻፉ ወደ በኩራት ማህበር የሁሉ ዳኛ ወደሚሆን ወደ እግዚአብሔር ደርሳቸዋል ወደ ጻድቃን መንፈሶች ይላል። ይሄን ክፍል ሳይ ስለ እግዚአብሔር በዚህ ክፍል ላይ የተነገረው አንድ ደስ ይለኛል። የሁሉ ዳኛ ይላል። በዚህ ሀገር ትልልቅ ወንጀሎች ሲሰሩ ፍርድ ቤት ይሄድና ነገሩ ይታያል። ፍርድ ቤት ላይ በቂ ውጤት ማምጣት ካልቻለ ጁሪ የሚባል ነገር አለ። ጁሪዎች ተሰብስበው ጀጅ ያደርጋሉ። እነሱ የወሰኑት ውሳኔ ይጸናል። አገር ቤትም ሰበር የሚባል አለ። ሰበር ችሎት ማለት የመጨረሻው ነው። ከፍተኛ ፍርድ ቤት አለ። እዛ ሄዳችሁ ሰበር ላይ ከደረሰ እነሱ ከወሰኑ ወሰኑ፣ በቃ ይግባኝም የለውም። እነኚህ ሰበር ችሎትም ይሁን ጁሪዎች አንድ ቀን የሚቆሙበት ሌላ ዳኛ አለ ይለናል። ኢየሱስ የተባረከ ይሁን። የሁሉ ዳኛ የሚሆን ይላል። እግዚአብሔር የተባረከ ይሁን። ፍርድ ተዛብቶባቸዋል። ነገሮች አላግባብ ሄደዋል። በምታዩበት ሁኔታ ላይ የተዛባ ነገር እንዳለ ታስባላችሁ። የሁሉ ዳኛ አለ። እግዚአብሔር የተባረከ ይሁን። የሚያይ ለማንም የማያደላ እርዳታን ከሰው የማይሻ የሰራዊት ጌታ እግዚአብሔር አለ። ስለዚህ ዳኝነት ለሰራዊት ጌታ ለእግዚአብሔር ነው የሚለውን ከዚህ ክፍል ላይ ማየት ችለናል ማለት ነው። ጌታ ይባርካችሁ። እንጸልያለን።